የተዘጋጁ እቃዎች ምን ምንድን ናቸው? ባቄላ እሺ ማዳበሪያ እሺ እና መስመር መስመር እሺ እና ሁሉ ተዘጋጅ እሺ ያው ሃኑ መፍልቻለሁ ለአንተ የረሳኸው ነገር በቀጠራችን ማዳበሪያውም ሁሉንም እኔ አዘጋጅቻለሁ ሩብ ለሻልፈቲያ ግን እነኛ እቃዎችን እናቸዋለን እነኛ ምንድን ናቸው እያንዳንዱ በየተራ ስለምናቸው ባቄላ አስፈልገናል ቆፈሮይ አስፈልገናል ውሃ አስፈልጋል ያው ማዳበሪያና ኤንፒኤስ ማዳበሪያዎቹን ታመጭልናለሽ ማለት ነው እና እነሱን በተራ በተራ ሁሉንም አምጭልን አንቺ ቤት የተዘጋጁትን አምጪ እኔ መቆፈሪያው አመጣ እሺ እሺ አመጣሻቸው አምጫቸው እሺ እሺ እኔ ቀበልሻለሁ እንትኑን ውሃውን አምጪ የተቀረውን ስኳሩን ላምጣ አዎ ስኳሩን ማምጮ አምጮ ስኳሩን እሺ አሁን እቃችን ተሟልቷል እሺ ጥሩ በተባለው መሰረት አሟልታችሁ ይዛችሁ መጣችኋል እና ምንም የቀረን ነገር የለም ይሄኛው ኢንፒኤስ ማዳበሪያ ነው ኢንፒኤስ ማዳበሪያ ኢንፒኤስ ቦረን ይባላል ይሄኛው ደግሞ ባቄላው ነው ምርጥ ዘር ነው እዚህ ጋር የምናየው ደግሞ ህያው ማዳበሪያ ነው ይሄ ህያው ማዳበሪያ አገልግሎቱ በጣም ከፍተኛ ነው አሁን እቃዎቻችን ተዘጋጅቷል የፈላ ውሃ አምጥተናል ማዳበሪያችን ህያው ማዳበሪያችን እዚህ አለ ስለዚህ ማድረግ ያለብን ምንድን ነው ይህንን ባቄላ የፈላ ውሃ ውስጥ መጨመር ነው ለትንሽ ደቂቃ እንተዋለን ማለት ነው ይኸው አሁን ከገባ መሀል ተጨማደዋል እንደምና ይሄ ደግሞ አገልግሎቱ ምንድን ነው ይቺ ህያው ማዳበሪያ በኋላ ካጠነፈፍናት በኋላ በጠፍፋው ላይ ከገለበጥ ነው በኋላ ስኳሩም ስላለው በስኳሩ አጣብቁ እንዲይዘው ይረዳዋል ስኳር የተከተተበት ምክንያት እና አሁን ማድረግ ያለብን ምንድን ነው ማጠንፈፊያውን የምናጠልበትን ነገር ታመጭልና እንገለብጣለን ህያው ማዳበሪያ እናሻለን ማለት ሲታሽም እዚሁ እናሳያቸዋለን ጠንፍፋውን አምጪ ያው ላምጣ አዎ በታዘዝነው መሰረት መስራት ጥሩ ነው እሺ አሁን የምናደርገው ምንድን ነው አዎ እዚህ ላይ እንገለብጠዋለን መጀመሪያ የነበረው ባቄላ ያያችሁት በፈላ ውሃ ስለሆነ ነው ስለዚህ ይሄ መጨማደዱ ምንድነው የሚያገለግለን ህያው ማዳበሪያው ከራሱ ጋር እንዲጣበቅ ያደርገዋል በስኳር ውሃውን አፍልተነው አልነበረም ስኳሩም ይረዳዋል አጣብቁ እንዲይዘው ማለት ነው ይሄን ካደረግን በኋላ ይቺ ህያው ማዳበሪያ ለሩብ ሄክታር ነው የሚበቃው ለዚህ ሁሉ አንጠቀሙም የተወሰነውን ነው እዚህ ጋር እንቀደዋለን ከቀደድነው በኋላ ይሄን እናወጣለን ይሄንንም እንበጥሳለን ከበጠሱ በኋላ የተወሰነ ይበቀዋል ለሩብ ሄክታር ነው ከዛ ምንድን ነው ይሄ ጥቅሙ ማይክሮ ኦርጋኒዝም አለው እኛ በአይን የማናያቸው ረቂቅ ህዋሳቶች አሉ ስለዚህ እዚህ ላይ ይጣበቃል ለባቄላው ከፍተኛ አገልግሎት ይሰጥታል ስለዚህ እንደዚህ እናርከፈክፋለን ግልጽ ነው ይህን እንዲህ በመነስነስ ያው እያያችሁት ነው እየተጣበቀ ነው ላይ ከሆነ እኛ ለአይናችን የማናየው ነገር ስላለ ሊሞቱብን ይችላሉ ያው ትክክል ነው ይኸው ይታያችኋል አይደለም ተጨማዷል እላዩም ላይ አርፏል አሁን ሌላ ጊዜ እኛ በዛ መዳበሪያን የምንጠቀሙ አሁን ይሄኛው ምን ሊጠቅመው ከሌላ ጊዜ ምን ለውጥ ስላለው ነው አሁን ይሄ ነገር እንደዚህ የሚደረገው ምንድነው አሁን ይሄ ህያው ማዳበሪያ ያስፈለገበት ምክንያት የዩሪያን ፋንታ ይተካለታል ነው የዩሪያ እጥረት አይገጥመውም ነው
ለባቄላው ምክንያቱም ባቄላ ላይ ዩሪያ እንጠቀም ብዙ ጊዜ በራሱ ጊዜ ዩሪያ ቀጠል ካወጣ በኋላ ካየር ላይ የሚስበው ነገር አለ በተጨማሪ ለባቄላው የዩሪያ አገዛ ይሆንለታል በሚል ነው ህያው ማዳበሪያ ያስፈልገው ከባህሪውም ባቄላ ዩሪያ ያስፈልገውም ግን የዩሪያን ቦታ ይተካል የሚል ነው ይሄን ይመስላል ነው እኛ የላወቅነው ነገር ብዙ ነገር እነዚህ ባለሙያዎች መጥተው ይሄን ትምህርት በመስጠታቸው ጥሩ ሐሳብ ነው ያገኘነው ምን ብሎ ካለው ሁኔታ እናንተ መጣችሁ ይሄ ማሳየት በጣም ለውጣለሁ ቀደም ብሎ ያው እኛ ምን ሰራው ዝም ብለን ነበር አሁን በጣም ለውጣለሁ በጣም ጥሩ በጣም ደስ የሚል ነገር ነው ና አየሽ እሺ ጥሩ ሁሉንም ነገሮች ያደረገን ስለሆነ ማዳበራችንም አለ ወይስ ስላለን እነኚህን ባቄሎቻችንን ይዘን ወደ መስክ እንሄዳለን ማለት ነው እኔ እቺን ይዛለሁ አንዳቹ አንድ ነገር ያዙና ቀጥብ አዎ ቀጥብለን ወደ ማሳ እንሂድ እሺ ማድረግ ያለብን ምን መሰላችሁ ታሽካብቱ ማሳው ጥሩ ነው ከሁለት እስከ 3 ጊዜ ታርሷል በጣም ቆንጆ ነው ስለዚህ መጀመሪያ ማድረግ ያለብን መሪያ አርሻ ከአምስት እስከ 7 ሳንቲም ጥልቀት ያለው እንቆፍራለን ማለት በዚህ በመቆፈራችን ሁለተኛው 40 ሳንቲም ነው ምን ጊዜም 40 ሳንቲም ነው የባቄላ ከአንደኛ ቦይ እስከ አንደኛ ቦይ ድረስ ስለዚህ አሁን እሱን እናደርግና ከዛ በኋላ ደግሞ ምንድነው ማድረግ ያለብን ማዳበራውን ቀስ ያለን እንጥላለን ከማዳበራ በኋላ አፈርና ለብሰዋለን ምክንያቱም ዘሩና ማዳበራው መገናኘት የለበትም ከዛ በኋላ ማዳበራውን ከጣልን በኋላ አፈርና ለብሰውና በመቀጠል ደግሞ ዘር እንጥላለን ዘር ማጣጣ ራስ ይቻላል በያ አንዳንዱ አርቀት ከአንድ ባቄላ አንድ ባቄላ 10 ሳንቲም ርቀት አላት ያችን 10 ሳንቲም ካለ እንትን ከዘራን በኋላ አፈርና ለብሳለን ማለት ነው አሁን እንግዲህ ያው ባለሙያ ባሳየህን አይነት በተግባር ልኬቱን ለክቱ አሳይተን ስራውን እንጀምር የመጀመሪያውን ቦይታ ወጣዋለ ከአምስት እስከ 7 ሳንቲም ጥልቀት ማለት ነው ትገባለ አሳየኝ እስቲ ግባና አሳየኝ ይሄ አንደኛው ቦይ ጨረስ ሁለተኛውን ቦይ ያው እንደዚህ እንደዚህ እየሰራ የመጀመሪያ ቦይ አውጥተናል ካወጣን በኋላ ሁለተኛውን 40 ሳንቲም ነው 40 ሳንቲም ማለት እቺ ስክሪፕቶ 15 ሳንቲም ነች ግልጽ ነው የነኚህ ሁለቱ ማለት ነው ግልጽ ነው 30 ሳንቲም ነው እቺ 10 ሳንቲም ነች ስለዚህ ይሄው ከዚህ እስከዚህ ያለው 40 ሳንቲም ሆነ ማለት ነው አሁን ሶስተኛው ልትጀምር ስትፈልግ ሁልጊዜ አንተ ሜትር አትፈልግም እቺ 40 ሳንቲም ከሆነች እዚህ ጋር ትመጣና ቁፋሮን ትጀምራለህ በለው ጀምረው እስቲ አሁን አዎ ጥልቀቱ ከአምስት እስከ 7 ሳንቲም መሆን አለበት በመቀጠል የምናደርገው ምንድነው ቦይ አውጥተናል አይደለም እንዴ ቦይ ካወጣን በኋላ ማዳበራ በስሱ እየጣልን እንሄዳለን ማለት ነው ስለዚህ ቀጥል ስራህን እስቲ አንተ አዎ ታድኔም ላግዘው አንቺ አግዥው እሺ በጣም ጥሩ ስራ ነው እየሰራችሁ ተባብሮ መስራት ምን ያህል ጉልበት ቆጣቢ እንደሆነ በእናንተ መረዳት ይችላልላችሁ እሷ ለብቻዋ ቢሆን ይሄንን ሁሉ ስራ ላሰራት ይችላል ነበር አንተ ማዳበራ ስትል እሷ አፈር አለበሰች ቀጣ ያሉትንም ስራዎች እንደዚሁ በመተባበር መስራት አለባችሁ ስራውም ጊዜውም ይቀልላችኋል ማለት ነው ስለዚህ አጠናክራችሁ መሄድ አለባችሁ
ይሄን ይመስላል እንግዲህ አሁን የሰራችሁት በጣም ጥሩ ነው በጣም ደስ ያሰኛል እኔና ባለቤቴ አሁን ብዙ አሁን በመተጋገዝ ምን ስራው ስራ ብዙ ውጤታማ ሆነናል እና ተረዳተን ነው ምን ስራው እሷ እኔን ትጠብቃለች እሷ እኔ ደግሞ እሷን ትጠብቃለሁ ተረዳተን ነው ምን ስራው ባለሙያ ባሳየን ባሰነጠለን አይነት ተባብረን ነው ምን ስራው አዎ ያው ጥሩ ነው እኛ መተባበር ተባብረን መስራታችን ጥሩ ነው ደግሞ አንድ ሰውም ሲሰራ ዝም ብሎ ማያትም ጥሩ አይደለም እንደዚህ በመተባበራችንም ጥሩ ነው ይሄ ብዙ ለውጥ አይተናል በጣም ጥሩ ነው አሁን እናንተ ለሌላው ማራያ የምትሆኑ ናችሁ እናንተ ተጋግዛችሁ በመስራታችሁ ማለት ነው እኔ እርካታ አግኝቼባችኋለሁ የበለጠ ደግሞ መቀጠል አለበት እናንተ ጋር ብቻ የሚወሰን ሳይሆን በጋራ የመስራቱን ስራ አጎራባቾቻችንን ጭምር አካተን መሄድ አለብን እና በጣም በሚያስደስት ሁኔታ ነው የተደሰትኩባችሁ በቀጣይነት ወደ ዘር መዝራቱ ጋር እንሄዳለን ማለት ነው አሁን ቀድም የሰራነው ስራ አለ ቦያው ጣን ከዛ በኋላ ማዳበሪያ ጣልን አፈር አለበስን አሁን ወደ ምንድን ነው የምንሄደው ወደ ዘር ነው ዘር እያንዳንዱ እየጣልን ስንሄድ ክፍተት አላቸው 10 10 ሳንቲም እቺ 15 ሳንቲም ነች ብያቸዋለሁ ስለዚህ 5 ሳንቲም ከዚህ በታች ብትቀንስ 10 ሳንቲም ይሄ ነው ማለት ነው አሁን ዘር ጥያሳያችሁና ቀጣይ እናንተ ደግሞ ትቀጥሉበታላችሁ እንዴት እንደሚጣል ማለት ነው ሁሉ ጊዜ እናንተ መለከላይ ኑራችሁ ይችላል አንዴ ካያችሁ ትቀርጻላችሁ ይሄ ነው አንድ ዘር እዚህ ጋር ጥለናል አይደለም ሁለተኛው ዘር 10 ሳንቲም ብያቸዋለሁ ይሄው እዚህ ጋር እንጥላለን ቀጣይም ይሄው እዚህ 10 ሳንቲም እሺ ከዚህ አንስቶ እስከዚህ ያለው 10 ሳንቲም ነው ሁሉ ጊዜ እናንተ ሜትር ላታገኙ ትችላላችሁ ከዚህ አንስተን አሁንም ይሄው 10 ሳንቲም ከሆነ በዚሁ ዲስታንስ በዚሁ ርቀት ማለት ነው 10 10 ሳንቲም እየጣለን እንሄዳለን ማለት ነው አሁን አይለብስም አፈር አዎ ድርተን ከጨረስን በኋላ አፈር እናለብሳለን አሁን ወደ ላይ ላርገው አዎ ወደ ላይ ያረክሽ ትከዩ አዎ በዚህ እያየሽ እየለካሽ ማለት ነው አዎ ሁሉ ጊዜ ሜትር ላይ ኖራችሁ ይችላል ያደረጋችሁ ስራ በጣም ረክቼባችኋለሁ እና የተባለውን በደጋራ አድርጋችኋል በመጀመሪያ ደረጃ ወደ ባቄላ ማሳ ለመግባት ስንፈልግ ማሳችን ከሁለት እስከ 3 ጊዜ ታርሶ መለስለስ አለበት እና በጥሩ ሁኔታ ተስተናግዷልም ሰርተናል ሌላው ደግሞ ምንድነው ማዳበራ ያስፈልገን ነበር የኒፒስ ቦረን አዘጋጅታችሁታል ያው ማዳበራ ተዘጋጅቷል ባቄላ እንዲሁም ስኳርም ጭምር ይሄ ምንድነው ደረጃውን ጸብቀን ስንትስንል መጀመሪያ የፈላውሃ በስኳር አድርገን አሙቀን አምጥተን ባቄላውን እንዳለ ዘፍዝፈናል ከዘፈዘፍነው በኋላ በማጠንፈፊያ በውፊት አጠንፍፈናል ከዛ በኋላ ያ ማዳበራውን ገንጥለን አውጥተን ቀብተናል እና በስነ ስራ ሰርታችሁታል መጨረሻም ወደ ማሳችን መተን ቦይ አውጥታችኋል በየ 40 ሳንቲም በአንድ ቦይና በአንድ ቦይ መሃል 40 ሳንቲም አድርገን ዘርታችኋል መጨረሻም ላይ ደግሞ ወደ በቦዩ ላይ ማዳበራ በትነን አፈራልብሳቸዋል ከዛም በኋላ በየ 10 10 ሳንቲሙ ማለት ነው በየ 10 10 ሳንቲሙ ዘርጥለን አፈራልብሳቸዋል እና በጣም ጥሩ ስራ ነው የተሰራ ስለዚህ ለደረጋችሁት ነገር በጣም ነው ማመሰግነው እኛ እንግዲህ በዚህ አይነት ባለሙያ መጥቶ ባሳየንና ባሰነጠለን እናንተ መጣችሁ ባሳያችሁን መሰረት ተከታትለን ሰርተን ውጤታማ ለመሆን በጣም ደስተኛ ነን ይሄም በሌላ ጊዜ በምንሰራው ነገር ብዙ ለውጥ ያለው ነገር ነው ይሄ ትምርት በትምርቱ ያገኘ ነው ማለት ነው እንደገና ያ መዳበራ ይሄም ይቀባ መዳበራ ሌላ ጊዜ ያላየነው ነገር በማያታችን ብዙ ለውጥ ነው ያየነው እኔም ሆነ ባለቤቴ ጥሩ ነው ይሄ ስራ በጣም ደስ አለ
ጥሩ ስራ ነው የሰራነው እስካሁን ድረስ በተባለው መሰረት በስነ ስርዓት ሄዳችሁበታል አሁን ማለትም ፈልገው እቺ የተቀረችውንም ነገር ትጨርሷታላችሁ እና ላደረጋችሁት ሁሉ በጣም እናመሰግናለን እኔ ሌላ አርሶ አደሮች ጋር ስለሚሄድ ደህና ሰንብቱልኝ በቀጣይ ፕሮግራም እስከምንገናኝ እናመሰግናለን እኛ ጀመርናትን ስራ እንሰራታለን አየሽ በጣም ግብርና ባለሙያዎች መጥተው ይሄን ማሳያታቸውን ለማሰንጠላቸው ለኛ ብዙ ተከመን እኛ አሁን ይሄን አውቀን አንሰራውም ነበር ጥሩ ነው ብዙ ነገሮችንም ተምረናል ብዙ ነገሮችንም ይሄ አንድ ላይ በመስራታችን ብዙ ድጋፍ አግኝተናል ጥሩ ነው በጣም ነው ደስ የሚለው ዛሬ እንደምን ቆያችሁ አርሶ አደሮቼ ዛሬ ባየነው ቪዲዮ መልእክታችን ላይ ማለት ነው የባቄላ አዘራር ስለዚህ ባቄላ ለመዝራት ምን ተጠቀማቸው ነበሮች በመጀመሪያ ደረጃ ማሳ ማለስለስ ነው ከሁለት እስከ 3 ጊዜ ማሳውን ካለሰለስን በኋላ የሚያስፈልጉን ግብአቶች አሉ። እነሱም ግብአቶች ምንድናቸው? ኤንፒኤስ ቦረና ያስፈልገናል፣ ባቄላ ያስፈልገናል፣ ቆፈሮይሳ ያስፈልገናል፣ ሌላው ደግሞ ያው ማዳበር ያስፈልገናል። እነኚህን ካደረግን በኋላ ወደ ማሳችን እንመጣለን። ማሳችን ላይ መጥተን የመጀመሪያ መስመር ስናወጣ ከ5 እስከ 7 ሴንቲሜትር ጥልቀት ይኖረዋል። ያቺ ጥልቀት ለምንድነው የሚያስፈልገው? ጥልቀቱን ካወጣን በኋላ ወደ ዘር በመንገባበት ጊዜ በመጀመሪያ ደረጃ ማዳበራ ኤንፒኤስ ቦረን አለን ኤንፒኤስ ቦረኑን እንዘራለን ከዘራን በኋላ በመስመሩ ከበተንን በኋላ አፈርና አለሰዋለን 2 ሳንቲም ይሸፈናል 5 ሳንቲም ትቀረናለች 5 ሳንቲም ደግሞ ለምን እንደምታገለግለን ዘር በህያው ማዳበራ ታሸዘራለን በየ 10 ሳንቲም እንጥላታለን በዘርና ዘር መሃል ያለው ርቀት ነው 10 ሳንቲም ከዛ በኋላ ያንን ከጣልን በኋላ መልሰን 10 ሳንቲሙን እንሸፍነውና ሙሉ 7 ሳንቲም ይችላል ማለት ነው። በቦይና ቦይ ማህል ያለው ርቀት ግን 40 ሳንቲም ነው። ሁለተኛው መስመር ላይ በመንጠቀም በጊዜ መጀመሪያ በዘራ ነው አዘራር አይነት ሁለተኛውን መስመር መጠቀም አለብን። የዘር መጠኖችን ቀድም አይታችሁታል። ሁለተኛውም ሶስተኛውም በየ 40 ሳንቲም የመስመሮቹ ስፋት አድርገን ከተጠቀምን ምርትና ምርታማነታችንን እናሳድጋለን። ስለዚህ ይህንን ካያችሁ ዘንዳ በቀጣይ ፕሮግራማችሁ ቤትም ሄዳችሁ መስራት ያለባችሁ ይህንን ተግባር ነው። በቀጣይ ቪዲዮ ፕሮግራማችን እስከምንገናኝ ደህና ሰንብቱልኝ አመሰግናለሁ።